እንኳን አደረሳችሁ ለገብርኤል በዓል፣ እንኳን አብራ አደረሰን። እግዚአብሔር ሆይ ለዚህ እንኳን አበቃን። ለአመት ለአመቱ ደግሞ በሰላም ያድርሰን። እግዚአብሔር ሆይ ሰላሙን ያሰማልን፣ ሀገራችን ሰላም ያደርግልን፣ ፍቅር ሰላም ያዋርሰን። ገብርኤል ብስራታው፣ እንግዲህ የምትሄዱ ወደ ኢትዮጵያ በሰላም ሂዳችሁ በሰላም ተመለሱ። እግዚአብሔር ይርዳችሁ። ልጆቻችሁም ተባረኩ። በልጆቻችሁ በቤተሰቦቻችሁም ተባረኩ። ብሩኩን እድሜ ይስጣችሁ። ኢትዮጵያውያን፣ ኤርትራውያን ለዚህ በዓል እንኳን በሰላም አደረሳችሁ እላለሁ። የገብርኤልን ጸበል እንቁረስ። ሰላም ይስጠን። በዛም ብሎ በዚህም እግዚአብሔር ሰላሙን ያድርግልን። ከቤተሰቦቻችን ጋር ለመገናኘት ያብቃን። እንደው አስቸጋሪ ጊዜ ነው እና ሰላም ያምጣልን። ሌላ የማይባልም ከጭንቀት ከምን ያድነን። በሰላም ወተን በሰላም የሚያስገባ ያድርገን። ገብርኤል ምስራተው ብሩኩኑ ለአመቱ በሰላም ያድርሰን። እግዚአብሔር ይባርካችሁ ሁላችሁ። መድኃኔዓለም ይባርካችሁ። ገብርኤል ይባርካችሁ። እመቤቴ ትባርካችሁ። ስለ ገብርኤል ጸበል ፈጥቻችኋለሁ። ስለ ገብርኤል የአመቱ ገብርኤል አደረሰን። ለበዓሉ ደግሞ ለቀጣዩ ለፊታችን ለጥምቀት በዓል ለገና በዓል በሰላም በጤና ያድርሰን እንላለን። ታይቶ ተሰምቶ የማይታወቅ ነገር ነው። ግን እግዚአብሔር ሰላም ያምጣልን። ይህ እግዚአብሔር ጉባኝ ሌላ አይደለም እና ሰላሙን ይስጠን። ሰላም ያድርግልን። በግራም በቀኝ ሰላም ያድርግልን ነው የምንለው።
ዛሬ ገብርኤል በእኛ አካባቢ በጣም የሚከበርበት ቀን ነው። በእኛ አካባቢ ትንሽ ገጠር አካባቢ ያለች እና እንትኑ ታቦቱ ገብርኤል ነው እና ዛሬ በጣም ነው የሚከበረው። በጣም ደስ የሚል ማለት ነው። ያመጡ ገብርኤል ይከበራል። ቤተክርስቲያናቸውም የአባቴ ቤተሰቦች ወደ ወጣ ብሎ ነው የሚያለንበት እና በጣም ነው የሚከበረው ዛሬ ገብርኤል እና በጣም ደስ ይላል። እና አካባቢው በጣም ደስ ይላል። ገጠሩ ብታዩት እህት ወንድም አጎት አክስት በአንድ ሰፈር ውስጥ ነው ያሉ እና ስታከብሩት እንግዲህ በገጠር አካባቢ ያደጋችሁ ሰዎች መቼም ታውቁታላችሁ። ብዙ ነገር ከአንድ ቤት ዳቦ ጠላ አለ፣ አንድ ቤት ኮረፌው ምን አለ፣ ከአንድ ቤት ምን አለ። እዛ ስንጨፍር ነበር የምንውለው እና በጣም ሁል ጊዜ ትዝታ አለ። በሰው ሀገር የምንኖር ደግሞ ይሄ ነገር በጣም እንትን ይለናል እና መቼም ባለንበት ሆነን ጸበሉን እናከብራለን። ለሁሉም ፍቅር ሰላም ይስጠን። ተባረኩ፣ ብሩኩን እድሜ ይስጣችሁ። ሁላችሁም በልጆቻችሁ ሁሉ ተባረኩ። እግዚአብሔር ይስጥልን። ገብርኤል ይጠብቀን፣ ይጠብቃችሁ። እኔንም ቤተሰቦችን በገጠርም በከተማም ያሉ ቤተሰቦች፣ ብዙ ቤተሰቦች አሉ። እግዚአብሔር ይጠብቃችሁ። እግዚአብሔር መቼም ገብርኤልን የማያውቅ የለም ከኛ ውስጥ ማለት ነው። ገብርኤል ትልቅ በዓል ነው፣ ትልቅ ታቦት ነው እና ዛሬ ኃይለኛ ታቦት ኃይለኛ ድግስ ነበረ። ግን አሁን አካባቢ ጥሩ ስላልሆነ ይሄ ነገር የሚታይ አይመስለኝም እና እግዚአብሔር ገብርኤል ምስራታው ከይህን ሁሉ አርቆልን በሰላም በጤና የምንገናኝና ለአመቷ በሰላም እንድናከብረው የምናከብረው ያድርገን እግዚአብሔር። ወይ በቃ ምን እናረቃለን? ያው ጸሎት ነው፣ ሌላ ምንም ማድረግ አንችልም። እዚህ ሆነ ማድረግ የሚገባንን ነገር አለ እናደርጋለን። ግን ፍቅሩ ሰላሙ ይስጠን እና ያ ነው። ቡና ጠጣ ነው። ቡና ልታላችሁ ወይ ስኳር ነኩ በሌላ ስ ቤቢ ቡና ውስጥ ተረተው ይሄው ምን የመሰለ ቡና ተፈቷል። የፈረስ ጭራ የሆነ ሄው እንጠጣ። ወንድሞች ቤቶች እንጠጣ። ደግሞ ይሄ ቀሚስ ሰው ያመጣልኝ ጊፍት ነው። የእህቴ ልጅ ናት መሰሉዬ አልብሳኛለች ለገብርኤል። ይሄው ለበዓል እግዚአብሔር ግርማ ያልብሳት። ይሄው ምን የመሰለ የሀገር ባህል ልብስ። የሀገር ባህል ልብስ ግን እወዳለሁ፣ በጣም ነው የምወደው እና አሁን ያመጣችልኝ ነው። እግዚአብሔር ስጣት። እግዚአብሔር ልጇንም ቤተሰቦቿንም ይንከባከብ። እግዚአብሔር ፈጣሪ ታንኪው። ግርማ ልበሽ፣ ግርማ ልብሰሽኛል፣ ግርማ ልበሽ እላለሁ በእግር መንገዴ እና አመሰግናለሁ። በሉ እንግዲህ ደህና ሆኑ ወንድሞቼ እህቶቼ። በጣም አመሰግናለሁ ስላያችሁኝ፣ በጣም አመሰግናለሁ። ታንኪው።